ጤና ስጥልኝ ተመልካቾቼ። ዛሬ ጀላችሁ የቀረብኩት በጣም ቆንጆና የሚጣፍጥ ምስር በቋንጣ አሰራር ነው። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንድደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። የምስር በቋንጣውን ወጥ ለመስራት የሚያስፈልገን ምስር፣ ቋንጣ፣ ሽንኩርት፣ በርበሬ፣ ዘይት፣ ነጭ ሽንኩርት፣ ዝንጅብል፣ ቲማቲም ወይም የቲማቲም ፔስት፣ ጨውና መከለሻ ናቸው። በድስት ውስጥ ሽንኩርቱን ደቀቅ አድርጌ ከትፌ አድርጌያለሁ። በራሱ ውሃ በስሏለሁ። ሽንኩርቱ በራሱ ውሃ በስል ብሏል። ዘይት አስገባና ከዘይቱ ጋር ደግሞ አብሬ አቁላላቸዋለሁ። እነጭ ሽንኩርቱና ዝንጅብሉን አንድ ላይ ፈጭቼ አዘጋጅቻለሁ። እሱን አስገባና አብሬ አቁላላቸዋለሁ። ሽንኩርቱ ከዘይቱ ጋር ጥብስ ብሎ ተቆላልቷል። በርበሬ አስገባና ከበርበሬው ጋር ደግሞ አብሬ አቁላላቸዋለሁ። የበርበሬው መጠን እንደምንሰራው ወጥ ብዛት ወይም እንደየምርጫችን ከፍም ዝቅም ማድረግ እንችላለን። ከቲማቲሙ ፔስት ግማሹን አስገባና አብሬ አቁላላለሁ ከበርበሬው ጋር። ቋንጣውን አስገባና አቁላላለሁ። በርበሬውንና ቲማቲሙን ከሽንኩርትና ዘይቱ ጋር እንደዚህ በደንብ ካቁላላናቸው በኋላ ውሃ ጠብ ያደረግን ደግሞ እናቁላላቸዋለን።
ጨው አስገባለሁ። ምስሩን አጥብ ያስገባና አቆላለዋለሁ። የመከለሻ ቀመሙን አስገባና ውሃ ከልሻ በስለዋለሁ። የቋንጣ ምስር ወጥ ልዩ ሆኖ ነው የበሰለው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ከሀገር ውጪ ስንሆን ቋንጣን እንዴት በቤታችን በቀላሉ እንደምናዘጋጅ የሚያሳየውን ቪዲዮ ሊንኩን አስቀምጥላችኋለሁ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። እንደናሁን